እግዚአብሔር ይባርካችሁ ሁላችሁንም እንደምንላችሁ እንደምናደራችሁ እግዚአብሔር ይባርካችሁ አሜን ለአምላካችን ለእግዚአብሔር ቃል ክብር ምንችል ሰዎች ቆመን የእግዚአብሔር ቃል አነብላችኋለሁ ከዛ በኋላ ያው የሆነውን የክርስቶስ ኢየሱስን ሕይወት በቃል ውስጥ እንካፈላለን ታችሁ መጽሐፍ ቅዱስ በእጃችሁ ላይ ያላችሁ ሮሜ ምዕራፍ 4 ከቁጥር 16 እስከ 22 ያለውን እሱን ዛሬ አብረን እንድናይ እንፈልጋለን። እንደዚህ ላለ እግዚአብሔር ቃል ስለዚህ ተስፋው በእምነት መጥቷል ይሄውም ተስፋው በጸጋ እንዲሆንና ለአብርሃም ዘር ሁሉ ዋስትና ይሆን ዘንድ ነው ይህም በሕግ የእርሱ ለሆኑት ብቻ ሳይሆን በእምነት የአብርሃም ለሆኑትም ነው እርሱም የሁላችንም አባት ነው ይህም የብዙ ሕዝብ አባት አደርጋለሁ ተብሎ እንደተጻፈው ነው እርሱም ለሙታን ሕይወትን በሚሰጥ ያልነበረውን እንደነበረ በሚያደርግ ባመነበት አምላክ ፊት አባታችን ነው ክብር ለእግዚአብሔር ነው ዘርም እንዲህ ይሆናል ተብሎ ለእርሱ በተነገረው መሰረት ምንም ተስፋ በሌለበት አብርሃም በተስፋ አምኖ የብዙ ሕዝብ አባት ሆነ እርሱ የ100 ዓመት ሰው ሆኖ ሳለ የራሱን ሰውነትም ሆነ የሳራን ማህፀን ሙት እንደነበረ እያወቀ በእምነቱ አልደከመም ይልቁንም በእምነቱ በመጽናት ለእግዚአብሔር ክብርን ሰጠ እንጂ የእግዚአብሔርን ተስፋ አልተጠራጠረም እግዚአብሔርም የሰጠውን ተስፋ እንደሚፈጽም በሙሉ ልቡ እርግጠኛ ነበር ስለዚህ ጽድቅ ሆኖ ተቆጠረለት የሚለው ቃል የተጻፈው ለእርሱ ብቻ አይደለም ነገር ግን እግዚአብሔር ጽድቅ አድርጎ ለሚቆጥርልን ጌታችንን ኢየሱስ ክርስቶስን ከሙታን ባስነሳው በእርሱ ለምናምን ለእኛም ለሁላችን ጭምር ነው እንጸልያለን እግዚአብሔር አምላካችንና እግዚአብሔር አባታችን ሆይ በኢየሱስ ክርስቶስ ስም ስለዚህ የጠዋት ጊዜ እናመሰግናለን በደም ስለፈጠርከው ስለዚህ ህብረት በሰማይና በምድር ክብር ላንተ ይሁን እንወድሃለን እግዚአብሔር ሆይ እናከብርሃለን እናመልክሃለን ይሄ አሁን ኦፖርቹኒቲ ነው በሰማይና በምድር ክብር ላንተ ይሁን ስለሰጠህን እድል በመልካምነትህ ስላሳየህን ስለዚህ ቀን ስምህን በድፍረት እንድንጠራ ህሊናችንን በደም ስላነጻ በአንተ በትልቁ አምላክ ፊት እንቆም ዘንድ ይሄንን መንፈስ በመንፈሳችን ውስጥ ሕያው አድርገህ ስላቆምክልን ክብር መስጋና ላንተ ይሁን ከኛ የሆነ ምንም ነገር የለም እግዚአብሔር ሆይ ለዘላለም ክብር ላንተ ይሁን አሁን በዚህ ቦታ ደግሞ የሚዘራው ቃል በመልካም መሬት ላይ እንዲያርፍ ፍሬ እንዲያፈራ እግዚአብሔር አምላኬና አባቴ ሆይ እለምንሃለሁ በኢየሱስ ክርስቶስ ስም የድንጋይ ልብ እንዳይኖር እግዚአብሔር አምላኬ ሆይ ዘርህ እግዚአብሔር ሆይ ሲዘራ እንዲበቅል በቃሉ ውስጥ አንተ እንድትሰራ እንድትገለጥ ወደ ህዝብህ አልፈ እንድትመጣ እግዚአብሔር ሆይ እለምንሃለሁ ቃሉን ላከ ፈወሳቸው እንደተባለ እግዚአብሔር ሆይ ፈውስን የሚያመጣው እግዚአብሔር ሆይ ሕያው የሆነው ያንተ ቃል ያለምንም መከልከል በዚህ ቤት ውስጥ እንዲያልፍ እለምንሃለሁ አጋንንታዊ አሰራር ሁሉ በስምህ የወደቀ ይሁን በኢየሱስ ክርስቶስ ስም የጽድቅ ጠላት ሁሉ የተመታ ይሁን በህዝብ ላይ ለመንገስ የሚወጣ ጉልበት የተማማለ መንፈስ ሁሉ በኢየሱስ ክርስቶስ ስም ይገልበጥ በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን የተዋረደ ይሁን የእግዚአብሔር አምላካችን መንፈስ በዚህ ቤት ውስጥ እንዲያልፍ ይሄንን ቤት እንዲቆጣጠር እግዚአብሔር ሆይ ጊዜውን ሁሉ ላንተ አሳልፌ እሰጣለሁ በጌታ በኢየሱስ ክርስቶስ ዘላለማዊ ስም ዛሬ እንዲሁ የእግዚአብሔርን ቃል አብረን ከዚህ ከሮሜ ምዕራፍ 4 ላይ ካለው ሐሳብ ተነስቼ ስለ ፈተና እንድናይ የምፈልገው ዋናው መሪ ሐሳቤ ፈተና ክርስቲያኖች ስለሚያጋጥማቸው ፈተና ከዚህ በፊት በዚህ ቦታ ላይ በመጣሁበት ጊዜ ሐዋርያት ሥራ 27 አካባቢ ላይ ያየነው ክፍል ትዝ ይለኛል ሐዋርያው ጳውሎስ ያለፈባቸው መንገዶች ከዛም ባሻገር ደግሞ ራእይ መጽሐፍ ላይ ስለ 7ቱ አብያተ ክርስቲያናት እነሱ ነገሮች በመጣሁባቸው ተከታታይ ጊዜያቶች ውስጥ ሳመጣ ያለፉበትን የመከራ ህይወትና መንገድ ያንን እንዲሁ በማያያዝ እንዳመጣው ትዝ ይለኛል
ምናልባት ይሄ ልጅ ምንድነው ስለ መከራ ነው እንደሚመጣብን እንደማትሉ ተስፋ ነው። መከራ ሲኖር ፈተና ሲኖር ደግሞ መውጫም አለ። ክብር ለእግዚአብሔር ይሁን። እንዲሁ ሳስብ ስለዚህ ፕሮግራም ፓስተር ዳኝ ይህንን ጊዜ እንዳገለግል ሲሰጠኝ ሲጸልይ በልቤ የመጣው ቃል ይሄ ነው። ስለ ፈተና ክርስቲያኖች የሚያልፉባቸው የህይወት ፈተናዎች ዛሬ እንድናይ እፈልጋለሁ እና መቼም ከፈተና የሚወጣ ህብረተሰብ ያለ አይመስለኝም። ዓለማዊ ክርስቲያንም ማንኛውም ፍጥረት በፈተና ውስጥ ያልፋል። ይሄ የታወቀ ነገር ነው እና ደግሞ የክርስቲያንን ፈተና ይገርማቸዋል። ክርስቲያንን የሚያክል በዚህ ፕላኔት ላይ በፈተና ውስጥ የሚያልፍ ህብረተሰብ የለም። እውነት ነው አይደለም? ክርስቲያንን የሚያህል በፈተና ውስጥ የሚያልፍ ህብረተሰብ የለም። ለምን መሰላችሁ? የመጀመሪያው ነገር ክርስቲያኖች ስለሆነ ነው። ክብር ለእግዚአብሔር ነው። አሜን። ኦፕሽኖች እያሉ ኦፕሽኖችን አንጠቀም። የጽድቅን ህይወት ለመኖር ስንነሳ ሁል ጊዜ የሚመጡብን ፈተናዎች ብዙ ናቸው። የፈተናዎቻችን ደግሞ ምንጮች እንደዛው ናቸው። ፈተና በክርስቲያን ህይወት ላይ ምንጩ ብዙ ነው። በብዙ መንገድ ይፈተናል። ክርስቲያን በራሱ ይፈተናል። አንዳንድ ጊዜ ራሳችን በራሳችን ላይ ፈተና የምናመጣባቸው ሁኔታዎች አሉ። በሰይጣን የምንፈተንባቸው ሁኔታዎች አሉ። ሰይጣን ያው የጽድቅ ጠላት ነው፣ ይፈተነናል። በተለይ ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ላይ በአንደኛ ተሰሎንቄ 4 አካባቢ ላይ ስትመለከቱ በጳውሎስ ህይወት ውስጥ እንኳን ሰይጣን ይገለጥ ነበር። በነ ጴጥሮስ ህይወት ውስጥ በዛ መንገድ ያልፋል እና ኢየሱስ ክርስቶስ ሲናገር ለጴጥሮስ ምንድነው ያለው? ስምዖን ስምዖን ሆይ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነት እንዳይጠፋ ስላንተ ማለድኩ። አንዳንዱ ይገርማቸዋል። በሰይጣን የሚመጣ አንዳንዱ ፈተና ራሱ በእኛ ጾም ጸሎት እንኳን አይፈታም። እኔ በቃ አልፋለሁ በእንደዚህ አይነት ህይወቶች ውስጥ እና ልክ ለጴጥሮስ እንዳለው ኢየሱስ ክርስቶስ እንዲማልድልኝ ነው እድሉን የምሰጥ። ክብር ለእግዚአብሔር ነው። አሜን። ፈተናዎቻችን ብዙ ናቸው። ብዙ አይነት ፈተናዎች በክርስቲያን ህይወት ውስጥ ይፈራረቃሉ። ደግሞ እንደ ክርስቲያን ደግሞ የሚገርማችሁ ነገር በፈተና ውስጥ ሲያልፍ በፈተና ውስጥ ያለፈ ተሞክሮ ያለው ጠንካራ ህብረተሰብ በዚህ ዓለም ላይ ክርስቲያንን የሚያገኝ ሐዋርያ ጳውሎስ ደግሞ ለዚህ ያው ምስክር ነው። ተሞክሯል ይላል በአንድ ትርጉም ላይ ማለት ነው። በሌላው ትርጉም ላይ አግኝቶ መክበርን፣ አዲሱ ትርጉም ላይ አጥቶ መቸገርን ይሄንን ሁሉ አውቃለሁ ይላል። ተሞክሯል፣ ነገር ግን ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። መራብንም መጥገብንም ይላል በሌላው ትርጉም ደግሞ። የፈተናዎቻችን ምንጮች እጅግ በጣም ብዙ ናቸው። አለመጸለይ አንዱ የፈተና ምንጭ ሊሆን ይችላል። ኢየሱስ ክርስቶስ ሲናገር በማቴዎስ 26:4 ላይ ወደ ፈተና እንዳትገቡ ትጉና ጸልዩ። የፈተናዎቻችንን ምንጮች ስናስብ በብዙ መንገድ ልንዘረዝራቸው እንችላለን። ሁለተኛ ጴጥሮስ ምዕራፍ 2:9 ላይ ጌታ እግዚአብሔር የሚያመልኩትን ከፈተና እንዴት እንደሚያድን ይላል። እግዚአብሔርን አለማምለክ የፈተና ምንጭ ሊሆን ይችላል። እውነቴን ነው የምላችሁ። ኢዮብ ባለፈበት የህይወት ፈተና የህይወት ጎዳና ከአራት ትላልቅ ሰዎች መካከል አንዱ መጥቶ እንደዚህ ነው ያለው። አንተ አለው ይሄ ፈተና የደረሰበት ምክንያት አለው ግምቱን ነው የሚነግር። አንተም አምላክህን እግዚአብሔርን ማምለክን ትተሃል ይለዋል። እግዚአብሔርን መፍራትን ታፈርሳለህ፣ አምልኮንም አስቀርተሃል ይለዋል። ስለዚህ ጴጥሮስ እነዚህ በህይወት ፈተና ውስጥ በክርስቶስ ምክንያት በቀጳዶቅያ፣ በእስያ፣ በገላትያ፣ በቢታንያ በተለያየ ቦታ ላይ ለተበታተኑ ክርስቲያኖች ሲጽፍላቸው ይሄን ነው የሚላቸው። ጌታ እግዚአብሔር የሚያመልኩትን ከፈተና እንዴት እንደሚያድናቸው ይናገራል። የፈተናዎቻችን ምንጮች አሁን ብንዘረዝራቸው ሚሊዮን ናቸው።
ሰዎች የፈተና ምንጮች ይሆናሉ። ጎረቤቶቻችን፣ ቤተሰቦቻችን፣ አስተሳሰባችን ከምንም በላይ ደግሞ የሚያስፈራው ይሄ ይመስለኛል። የራሳችን አስተሳሰብ ለራሳችን ጠላት ይሆናል አንዳንድ ጊዜ። እናንተ ብዙ ነገሮችን ማለት ትችላላችሁ። በዚህ ቦታ ላይ ዛሬ ግን የምናየው የፈተናው ምንጭ እግዚአብሔር አድርጌ ነው። እግዚአብሔር ይፈትናል። እግዚአብሔር ፈታኝ አምላክ ነው። ደግሞ በእግዚአብሔር ስትፈተኑ ለመጠንከር ነው፣ ለማደግ ነው፣ ለመጽናት ነው፣ ፍሬ ለማፍራት ነው። እግዚአብሔር ሊጠቀምባችሁ ነው። እግዚአብሔር ሊያከብራችሁ ነው። ክብር ለእግዚአብሔር ነው። አሜን። የእግዚአብሔር ቃል ሮሜ ላይ እና ዕብራውያን ላይ በአስገራሚ ሁኔታ ከተጠቀሱልን ሰዎች መካከል አንዱ ትልቁ የእምነት አባት አብርሃም ነው። አሁን በዚህ ክፍል ውስጥ እንዳነበብነው የአብርሃም የፈተናውን ምንጭ ስንመለከት እግዚአብሔር ነው። በየመሃሉ ራሱ ፌል የሚያደርግባቸው ነገሮች ይኖሩ እንጂ አጠቃላይ አውዱን ስትመለከቱ በአብርሃም ሕይወት ውስጥ ፈታኝ የሆኑ የምታዩት እግዚአብሔር ነው። ገና ከጠዋቱ አብርሃምን እግዚአብሔር ሲጠራው በዘፍጥረት ምዕራፍ 12 ላይ ሁላችንም ያካፈልነው የምናውቀው ጥቅስ ነው። እግዚአብሔርም አብርሃምን እንደዚህ አለ፣ አገርህን፣ ወገንህን፣ የአባትህን ቤት ትተህ እኔ ወደማሳየህ ምድር ሂድ። ሁሉ ጊዜ ጨፍኜ በቃ ከሚዘገንነኝና ከማስባቸው ክፍሎች መካከል አንዱ ይሄ ነው። ትልቅ ፈተና ነው አብርሃም የገጠመው ገና ሲጀምር። ልብ በሉ። እንደዚህ አሁን ይሄ የተሰበሰበ መጽሐፍ ቅዱስ አሁን እኛ እንደምናነበው 66 መጽሐፍ ቅዱስ እንደዚህ ተሰብስቦ ያለበት ዘመን አይደለም። ያ ዘመን የመዝሙር ካሴት የለም። ምስክር የሚሆን ክርስቲያን አካባቢው የለም። ከምንም በፊት ህይወቱን የሚፈትን ነገር ነው በአብርሃም ህይወት ውስጥ እግዚአብሔር ያመጣው። አገርህ ከዚህም በፊት ይህን ክፍል እንዳየነው ትዝ ይለኛል። አንድ የተወለደበትን ትልቅ ሀገር፣ ወገንህን፣ ቋንቋውን የሚያወራባቸውን ህብረተሰቦች፣ በቋንቋ የሚግባባባቸውን የእሱን ጎሳ የሆኑትን። አሁን ይህ ጥያቄ ወደ እናንተ ሲመጣ ዛሬ እግዚአብሔር ምን አይነት እግዚአብሔር ነው? አገርህን፣ ወገንህን ደግሞ እሱ ሲደንቅ ደግሞ እያጠበበው ይመጣል እግዚአብሔር። ከአባት ቤት ውጣ፣ ልጆችን ትተህ ሂድ ይላል እግዚአብሔር። ሚስትን ትተህ ሂድ ይል ፈተና ማለት ነው። ምንም ኮምፓስ የለም እጁ ላይ። ደግሞ እኔ ወደማሳይ ምድር ውጣ ነው ያለው። ወዴት እንደሚሄድ አያውቅም አብርሃም። ከዛ በኋላ ያለው ክፍል ደግሞ ስትመለከቱት እግዚአብሔር እንዴት እንደሚባርከው፣ እንዴት ታላቅ ሕዝብ እንደሚያደርገው፣ እንዴት በህብረተሰብ ውስጥ ስሙን ገናና እንደሚያደርገው፣ እንዴት እንደ ምድር አሸዋ እንደ ሰማይ ከዋክብት እንደሚያበዛው፣ በሰማያዊና በምድራዊ በረከት እግዚአብሔር እንዴት እንደሚገለጥ በሱ ህይወት ውስጥ ይሄ ሰው ለብዙዎች መጠለያ እንደሚሆን፣ ለብዙዎች ታዛ እንደሚሆን፣ ለብዙዎች እምነት ምሳሌ እንደሚሆን እግዚአብሔር ይነግረዋል። አሁን እንግዲህ ቁጥር 1 ብቻ ቆርጠን ይዘን ብንወጣ እንዴት አደጋ ነው። እግዚአብሔር እንደዚህ ይለዋል፣ ወደማሳየህ ምድር ውጣ። የሚገርማችሁ ብዙም አልተጓዙ። ምዕራፍ 12 ቁጥር 10 ላይ ስትመለከቱ ፈተናው ደግሞ ይጀምራል። እግዚአብሔር እንደሚባርከው ቁጥር 2 ላይ ታላቅ ሕዝብ አደርግሃለሁ፣ እባርክ 7 ነገሮች አሉ። እባርክሃለሁ፣ ስምህን ገናና አደርገዋለሁ፣ ለሌሎች በረከት ትሆናለህ፣ የሚባርኩህን እባርካለሁ፣ የሚረግሙ ይረገማሉ፣ በምድር የሚኖሩ ሕዝቦች ሁሉ በአንተ ምክንያት ይባረካሉ። እነዚህን የሚያካክል ፓኬጅ የሆነ የታጨቀ ትልቅን ተስፋ እግዚአብሔር ራሱ እግዚአብሔር ለአብርሃም ተናግሮትና ሰጥቶት ብዙም አይደለም። ቁጥር 10 ላይ ስትመለከቱ ትልቁ ፈተና ይመጣል። በከነዓን ከደረሱ በኋላ ረሃብ ሆነ። ስለ ኢየሱስ ክርስቶስ መጽሐፍ ቅዱስ ሲናገር የሚያደርገውን ሁሉ ያውቅ ነበር። ክብር ለእግዚአብሔር ይሁን። አሜን።
እግዚአብሔር ዝም ብሎ የሚሄድ አምላክ አይደለም። በህይወታችን ላይ የሆነ ዕጣ እየጣለ ምናምን የሚያወጣ አምላክ አይደለም። በደረሰበት የሚደርስ አምላክ አይደለም። ተፈጥሮ የሚመራው አምላክ አይደለም እግዚአብሔር። ክብር ለእግዚአብሔር ነው። የሚያደርገውን ሁሉ ያውቃል። እነዚህ ሁሉ ተስፋዎች ከተሰጡት በኋላ በአብርሃም ህይወት የሆነው ግን ቫይስ ቨርሳ። እዚሁ ምዕራፍ 12 ቁጥር 15 ስትመለከቱ ሚስቱ ወደ ቤተ መንግስት ተወሰደች ይላል። በቤተሰብ ውስጥ ሁሉ ሌላ ችግር። ምዕራፍ 16 ላይ ስትመለከቱ እንደዚህ አይነት ፈተና በአብርሃም ህይወት ውስጥ ሲመጣ ታያላችሁ። ምዕራፍ 20 ላይ ስትመለከቱ ቁጥር 2 ላይ ከእንደገና ሌላ ሚስቱን ለማዳን የተጠቀመባቸውን ደግሞ ዘዴዎች ሁሉ ታያላችሁ። እነዚህ ሁሉ ፈተናዎች ናቸው። ምዕራፍ 22 ላይ ስትመጡ ደግሞ በጣም የተጫነው ትልቁ ችግር ደግሞ ሲፈጠር ታያላችሁ። ልጅ ምን አደረገልኝ? አንድ ልጅ ራሳችሁ አንድ ልጅ ሰዋል ተባለ። አሁን እስቲ ከምዕራፍ 12 ከቁጥር 1 እና 2 ላይ እንዴት ይታረቃል? በምን መንገድ መታረቅ ይችላል? ግራ አትጋቡ። እግዚአብሔር ሲናገር የምናልፍበትን መንገድ እግዚአብሔር ሲነግረን የእግዚአብሔርን ቃል ያዙ። ሁኔታዎች እንዲያነቡላችሁ እድል አትስጧቸው። እግዚአብሔር ትልቅ፣ እግዚአብሔር ለልጆቹ መልካም ነው። ክብር ለእግዚአብሔር ለአምላካችን ነው። ልጅህን በሞሪያም ተራራ ላይ መስዋዕት አድርግልኝ። አንድ ልጅ ሁሉ እንዴት ታውቃላችሁ? በእንደዚህ አይነት ነገር በእንደዚህ አይነት ፈተናዎች ውስጥ እንሆን ይሆን? ዋና ነገራችንን ሊያሳጣን የሚችል ነገር ከእግዚአብሔር ዘንድ የመጣብን ፈተና ነው ይሆን? እግዚአብሔርን የተናገረው እግዚአብሔርን የሰጠኝ ያለ ወደ ኋላ ሄዳችሁ ስትመለከቱ ምዕራፍ 15 ላይ እግዚአብሔር ምዕራፍ 12 ላይ እንደዚህ ኃያል አደርግሃለሁ የተባለ ሰው ዘርህ እንደዚህ ይሆናል የተባለ ሰው ምዕራፍ 15 ቁጥር 13 ላይ ስትመለከቱ ዝርያዎቹ በሙሉ ባሪያዎቹ ይሆናሉ ተብሎ ወደ ግብጽ አንዳንዱ ነገር የራሳቸው የዘር ማንዘሩ ችግር ይምሰል እንጂ ይሁን እንጂ በእግዚአብሔር ዘላለማዊ ዕቅድ ውስጥ ደግሞ የተቀመጡ ዋና ነገሮች አሉ። አብርሃም በውስጥም በውጭም በህይወት ፈተና ውስጥ የነበረ ሰው ነው። እስከ መጨረሻው ሰዓት ድረስ እግዚአብሔር ዝም ያለው ሰው ነበር። ልጅን ለማግኘት የከፈለውን የህይወት ጎዳና፣ የህይወትን ፈተና፣ የእምነት ጽናቱን የዕብራውያን መልእክት ጸሐፊ ይጽፋል። የሮሜ መልእክት ጸሐፊ ይጽፋል ሐዋርያው ጳውሎስ። ዝም ተብሎ ወደዛ ደረጃ አልተደረሰም በአብርሃም ህይወት። ይሄንኑ ደግሞ አንድ ብርቅዬ የሆነ ማንነው የሚወርሰኝ ብሎ ሲፈራ እግዚአብሔር እንደሰጠው የሚያምነውን አንድ ልጁን ደግሞ መስዋዕት እንዲያደርግ ሲጠየቅ ሌላ ፈተና ነው። በማቴዎስ ወንጌል ላይ ያቺ ካናናዊት ሴት ትዝ ትላችኋለች። ግሪካዊቷ ሴት ኢየሱስ ክርስቶስ እንዴት ቻሌንጅ እንዳደረጋት። ውሾቹም እኮ ከጌቶቻቸው ፍርፋሪ ይጠብቃሉ አለች። እኔ ለእናንተ አልተላኩም ማለት ቃል በቃል ደቀ መዛሙርቱ አማላጅ ገቡ ኢየሱስ ክርስቶስ እንዲያደርግላት። መጨረሻ ላይ ግን አምልኮም አላስቀረችም። እቺ ሴት ሄዳ በእግሩ ስር ተደፋች ይላል የእግዚአብሔር ቃል ሲናገር። በኋላ ምንድን ነው ያለው ኢየሱስ? እንደዚህ አይነት እምነት ቤትም አላየሁም፣ ቤት ነው የሌለው በእስራኤልም የለም ማለት በእኔ ወገን ያሉ በተከታዮቼ መካከል እንኳን ይህንን እምነት አላየሁም ማለት። ክብር ለእግዚአብሔር ይሁን። አሜን። በፈተናዎቻችን ውስጥ በምናልፍባቸው ጎዳናዎች ውስጥ እግዚአብሔር
ዝም ያለ የሚመስለን ዓላማ አለ። ዛሬ እንዲሁ ይህንን በደንብ እንድናስብ ነው የምፈልገው። አብርሃም ነገሮችን የሚያው በእምነት ነው። እምነት የሚባል መነጽር ልቡ ውስጥ አለ። በቃ ያለ መነጽር ሰው ሊሄድ የማይችል ሰው አይነት ህይወት ነበር። ያንን መነጽር ካወለቀ መኖር አይችልም አብርሃም። ያንን የእምነት መነጽር አድርጎ ያያል። የሚያው በዛ የእምነት መነጽር ነው። የሚያው ደግሞ ማንም መሰላችሁ? እግዚአብሔርን ነው የሚያው። እግዚአብሔርን ያያል። በእውነት የእግዚአብሔርን አቅም የተረዳ ሰው ነው አብርሃም። ክብር ለእግዚአብሔር ይሁን። በአካባቢ ያሉትን የሁኔታዎች አቅም አይደለም የሚያየው እግዚአብሔርን ነው በፈተና ውስጥ። ተፈጥሮ የሚሰብከውን ስብከት አብርሃም አልሰማም። በፈተና ፌል አድርጎ እግዚአብሔር የለም አላለም። ያለፈባቸው መንገዶች አሉ በህይወቱ። ፌል አድርጓል፣ ምንም ጥያቄ የለም። የእግዚአብሔር ቃል በዚሁ በምዕራፍ 4 ላይ በሮሜ ምዕራፍ 4 ላይ እንደዚህ ይላል። ምንም ተስፋ በሌለበት አብርሃም በተስፋ አምኖ የብዙ ሕዝብ አባት ሆነ ይላል። አይ ቲንክ ባለፈው ጊዜ እዚህ ቦታ ላይ ከዚህ በፊት የተናገርኩት ይመስለኛል። ሰው ያለ ተስፋ መኖር አይችልም። የትኛውንም ሳይኮሎጂስቶች ሄዳችሁ ጠይቁ፣ በሐኪሞችን ሄዳችሁ ማናገር ትችላላችሁ። ተስፋ ከሌለው ጤነኛ ሰው በህይወት አይኖርም። ለጥቂት ቀን ነው ምንም ተስፋው ሙጥጥ ብሎ ያለቀበት ሰው አይኖርም፣ መኖር አይችልም። አንድ ዶክመንተሪ ላይ ምናልባት አይታችሁታል ይሄን ፊልም ብዬ አስባለሁ። እንደ ዶክመንተሪ ሆኖ የተዘጋጀ ወታደሮች በበረዶ ላይ ጠፍተው ቀርተው በኋላ አንደኛው ጓደኛውን ነው የሚያስበው። ሄጄ እሷን አገኛታለሁ ከእሷ ጋር እኖራለሁ አለ። አንደኛው እንደሚኖር አላሰበም። በኋላ ተስፋ የቆረጠው ሰው ሞተ። ያኛው ግን ሄዶ የሚወዳትን ልጅ እንደሚያገኝ ስለነበረ የሚያስበው ተስፋ ስለነበረ በልብ ውስጥ ከጊዜ በኋላ ደርሰውለት ወጣ። እውነተኛ ታሪክ ነው፣ ነግሬያችሁ ይሆናል። ሄዶ ልክ እዚች ሴት ጋር ሲደርስ እቺ ሴት ደግሞ አግብታ ጠበቀችው። በዛን ጊዜ ተስፋ ቆርጦ ሞተ። ያውላችሁ የአብርሃምን ህይወት ተመልከቱ። ቁጥር 18 ላይ የእግዚአብሔር ቃል እንደዚህ ይላል። ምንም ተስፋ በሌለበት አብርሃም በተስፋ አምኖ የብዙ ሕዝብ አባት ሆነ። አንድም ክሉ በሌለበት ቦታ ላይ ለፈውስ የሚጸልይለት ሰው በሌለበት፣ ልጅ እንደሚሰጠው ትንቢት ባልተነገረበት እየደጋገመ ወደሱ የሚመጣ ሰው የለም። ፓስተር የሚያደርገው ሰው የለም። አብርሃም የሚያነበው ጥቅስ የለውም። እግዚአብሔር እየመጣ እንደ ልማዱ ያናግረዋል። በመላእክቶች በኩል ይገለጣል። በተለያየ መንገድ እግዚአብሔር ይመጣል። ከዛ ውጭ የተለየ ነገር የለም በአብርሃም ህይወት ውስጥ። ምንም ተስፋ በሌለበት፣ ምንም ተስፋ በማይታይበት፣ ይሄ ተስፋ መቁረጥ ብቻ ሳይሆን ሌላም ነገር የሚያመጣ ነገር ነው። እግዚአብሔር እንደዚህ ይፈትናል። ተስፋ የሚባል ነገር የማይታይበት ህይወት ውስጥ ልትገቡ ትችላላችሁ። በቃ አልቆ ተቆርጦ ተነግሯችሁ ተደጋግሞ ቁጭ ልትሉ ትችላላችሁ። ትምህርት ቤት ውስጥ የገጠመኝ ነገር ልንገራችሁ። የቆየ ታሪክ ነው። በ2005 ዓመተ ምህረት ነርሲንግ ስኩል ማር ነበርና በኋላ በክፍል ውስጥ 14 ልጆች ነን ያለነው። ፈተና ከተፈተን በኋላ ፈተና ስንፈተን የተፈተነው ፈተና በሙሉ ያልተማርነው ትምህርት ነው የመጣው። በኋላ ፋይናል ኤግዛም የሚገርማችሁ ነገር 12 ልጅ ፌል አደረገ። ያንን የያዛችን ሴትዮ ኮርስ ማለት ነው። እና የሚከፈለው ብዙ ሺህ ብር ነው። ደግሜ ክላሱን መውሰድ አለብኝ።
ብቻ እንዴት ከባድ ነገር ውስጥ ነው ያለው ሌላ ከተማ እየሄድኩ ነው መማረው በበረዶ ነው የምነዳው ስራ ቆም ያለው ትምህርቴን ነው መማረው እና በጣም ትልቅ ጨለማ ነው ለብኝ በዛ ሰዓት ለነገራችሁ ከምችለው በላይ ጨለማ በቃ የዛ መፋለስ የህይወቴን ዋና ነገር እንደሚያዛንፈው ፕላን አድርጌያለሁ በኋላ ወደ ቤት መጣውና ብቻዬን ማታ ላይ መጸለይም አልቻልኩም አቅማጣ በቃ የመጨረሻ ውጤት ተነግሯል የሚፈልግ ተማሪ ገንዘቡን ከፍሎ ወደ ኋላ ይሄዳል ይማራል ማለት ነው ክሊኒካል አለ የተለያዩ ነገሮች አሉ በዚህ መንገድ ውስጥ ያለፋችሁ ታውቃላችሁ በኋላ መጨረሻ ላይ አይታችሁት ይሆናል ብዙዎቻችሁ አንድ ማን እንደቀረጸው አላውቅም የጎሽ ልጅ ነች እና አንበሶች አባረሯታል አይታችሁት ይሆናል በኋላ መጨረሻ ላይ ትሮጣለች ወደ ውሃ ማለት ነው ጎርፋ ትልቅ ወንዝ በኋላ ለካ ውሃ ውስጥ ደግሞ አዞዋል ትልቅ አዞ እግሯን ያዛት ከውጭ ደግሞ አይታችሁታል ከውጭ ደግሞ አንበሶች ደግሞ አሉ ማአት ጎሾች ናቸው ተበታትነዋል ትንሽ ነች አንድ እግሯን ይዞ አዞ ውሃ ውስጥ ይጎትታታል ከውጭ ደግሞ አንበሶቹ ደግሞ ይጎትቷታል እሱ ብቻ እንዳይመስላችሁ በውሃ ውስጥ ያለው ይጎትታታል ከውሃ ውጭ ያለው ይጎትታታል በደን ውስጥ የሚኖረው ትላልቅ ደግሞ አሞሮች ደግሞ ያንዣብባሉ በዙሪያው ሲበሏት የቀረውን ነገር ሊበላ ማለት ነው ፈሰሰ ደም አጥንቷን ምናምን ሊበሉ እነዛ ደግሞ ለመቀራመት ይሽከረከራሉ ይዘገነናል በጣም ይዘገነናል በኋላ እናቷ ደረሰችለት በዚያ ከተማ ብቻ ላሳጠረላችሁ ተራለች አይገርምም ይገርማል አንዳንድ ጊዜ እንደዚህ ይሆናል ተስፋ ይጠፋል ይጨልማል በውሃ ውስጥ ካለው ከአዞ ማን ሊያመልጥ ይችላል ከአንበሳ ማን ሊያመልጥ ይችላል እነዚህ ሁለቱ ደግሞ ድራሻችንን ሲያጠፉ ደግሞ ከላይ ደግሞ ሬሳችንን ደግሞ ለመመገብ የሚያንዣብቡ ይለመደዋል በኋላ በእውነት ነው የምላችሁ እግዚአብሔር ይችላል በቃ ተነስቼ መጸለይ ጀመርኩ እና እንዴት ነው ማረገው ብያሰብኩ ይሄንን ትምህርት ማለት ነው በጠዋቱ ተነስቼ የአካዳሚክ ዲኑ ጋር ሄድኩት ይሄን ትምህርት አልተማርንም ይሄው ፈተናው ይሄን ያህል ፐርሰንት የመጣው ከዚህ ነው አላስተማረችም ማለት ሴትዮዋ ሳናገራት አስተምራለሁ አለች በኋላ ወደ ዲኑ ጉዳዩ ሄደ ተጠራች ሴትዮዋ ተሰብስበናል ሌሎችም ዲፓርትመንቶች ውስጥ ያሉ ሰዎችም ተገኙ በቃሌ ላይ ተናገርኩት አለች በቃሌ ተናግሬያለሁ ክላስ ውስጥ ከዚህ አመጣለሁ ብያለሁ አለች በኋላ ልጆቹ ሲጠየቁ አይ እኛ አልሰማናትም አሉ በኋላ ይሄ አካዳሚክ ዲኑ ምን ብሎ ወሰነ ሲለበሱ ላይ የተቀመጠው ከዚህ እስከዚህ እንደምታመጪ ከዚህ እስከዚህ እንደሚማሩ ስለዚህ አንቺ በቃልሽ ሳይሆን መናገር የነበረብሽ ሲለበሱን ቀይረሽ የምታስተምሩ ሌላ ሲለበስ መስጠት ነበረብሽ አላት ስለዚህ እነዚህ ተማሪዎች ፋይናሉ እንዳለ ይወደቅላቸውና መጀመሪያ በነበራቸው ውጤት ይባዛ ተባለ ሲባዛ ሁላችንም ማለት ነው ክብር ለእግዚአብሔር ይሁን ሄጃና ገርኩት አንዳንድ ጊዜ እግዚአብሔር ቸር ክብር ለእግዚአብሔር ይሁን በጨለመ ነገር ውስጥ በተዘጋ ነገር ውስጥ ተስፋ ምንም በማይታይበት ነገር ውስጥ መውጫ አለው እግዚአብሔር መጽሐፍ ቅዱስ እንደዛ ይላል እኮ ፈተናን ከመውጫው ጋር ምን ይላል ያዘጋጃል በፈተና አትጨነቁ መውጫውን በር እግዚአብሔር እንዲያሳያችሁ ጸልዩ ምንም ተስፋ በሌለበት ነው የሚለው የአብርሃም ህይወት ትንሽ ተስፋ ይዞ አይደለም እግዚአብሔርና አብርሃም ብቻ ሊፈቱት የሚችሉት ጉዳይ ነው አንዳንዱ ነገር እንደዛ ይሆናል ፈታኙ ሰይጣን አይደለም የዛ ምክንያት እግዚአብሔር ነው አብርሃም በዚህ ህይወት ውስጥ አለፈ
ምንም ተስፋ በሌለበት አብርሃም በተስፋ አምኖ የብዙ ሕዝብ አባት ሆነ። ለአምላካችን ለእግዚአብሔር ምስጋና ይሁን። እምነት የጨለመን ተስፋ መገዳደር ይችላል። ክብር ለእግዚአብሔር ይሁን። እምነት በምንም ነገር ውስጥ ይቆማል። እምነት የማይቆምበት ነገር የለም። በክርስትናዋ ምክንያት ጌታን እንድትክድ የተነገራት አንዲት ሴት የቆየ ታሪክ ነው። ጓደኛዬ ነው ታሪክ የሚያጫውተኝ። በቤተ ክርስቲያን ውስጥ ፓስተር ነው ሰው። ጌታን እንድትክድ ይነገራታል። አባቷ ከዚህ በኋላ አንቺ ጌታን ታቆሚያለሽ አታቆሚም ብሎ ሽጉጥ አውጥቶ ነው እንደዚህ ደገነባት። ምን መስል ሰው ጥሩ ስማ አለችው። እግዚአብሔር ያልፈቀደው ነገር አይሆንም። እኔ ጌታን አልተው። አንተ አፈሙዙን ግንባሬ ላይ አድርገህ ቃታውን ስበህ ልትተኩሰው ትችላለህ። እግዚአብሔር ካልፈቀደ ግን አፈሙዙ ወደ እኔ ሆኖ ጥይት ወደ ኋላ ወጥቶ አንተ ሊገል ይችላል አለችው። አሜን። ክብር ለእግዚአብሔር ይሁን። ተስፋ በሌለበት ነገር ውስጥ ያምናሉ አንዳንድ ሰዎች። አንድ ሰው ስለ አንድ ሰው ታሪክ ባለፈው ሳምንት ሲነግረኝ ኢትዮጵያ ስላለ ሰው ታሪክ እሷ እኮ የእምነት ሰው ነች አለች። እቺ ሴት ገረመኝ። ይሄን ቃል ብዙ ከሰማሁት ብዙ ጊዜ ሆነኛል። የእምነት ሰው ነው። እግዚአብሔር ያንን መንፈስ ይስጣችሁ። መታወቂያችሁ ይሄ ይሁን። አሜን። አዎ የእምነት ሰው ነች ስትል በጣም ተጫረገ። ምን አይነት መታወቂያ! እግዚአብሔርን የሚያምኑ ሰዎች እግዚአብሔር ይፈልጋቸዋል። በእምነታቸው የበረቱ ጠንካራ ሰዎች አሉ። በሚያልፉበት ፈተናን እንደምንም ነገር የማያዩ ድሉ ደግሞ ለነዚህ ሰዎች ነው ሁሉ ጊዜ። አብርሃም ምንም ተስፋ በሌለበት ውስጥ እግዚአብሔር እንዳለ ያንን ተስፋ ስላመነ የብዙ ሕዝብ አባት ሆነ ይላል። አውትካሙ ያ የብዙ ሕዝብ እንደኔ የሶስት ልጅ አባት አይደለም። የብዙ ሕዝብ ወገኖች፣ እምነት ይፈጥራል። እምነት ይሰራል። እምነት ኃይል አለው። እምነት ፈተናን ያሸንፋል። በአብርሃም ሕይወት ውስጥ ይህንን ታያላችሁ። ቁጥር 19 ስትመለከቱ ተመሳሳይ ነገር ታያላችሁ። እንደዚህ ይላል፣ እርሱም የመቶ ዓመት ሰው ሆኖ ሳለ የራሱን ሰውነትም ሆነ የሳራን ማኅፀን ሙት እንደነበረ እያወቀ በእምነቱ አልደከመም። አንደርስታንድ አድርጓል። ፉሊሽ አይደለም። አብርሃም ሪያሊቲን አልካደም። መድኃኒታቸውን የሚያቆሙ ሰዎችን አልሰማችሁም? ዝም ብለው በቃ እንደው በጣም ጥሩ በቃ የሆነ ሞቅ ስላላቸው ድኛለሁ አይደለም ያለው። አንደርስታንድ ያደርጋል። መረዳቱ አለው። የሚስቱ ማኅፀን ሙት እንደሆነ ያውቃል። እሱም መውለድ እንደማይችል ያውቃል። ለመርሳት ሌላ ነገር አያደርግም። ቫኬሽን አይደለም ሄደው እንቅልፉን አይደለም የሚተኛው። አንዳንድ ሰዎች ብዙ መንገድ በቃ ሙቭ ያደርጋሉ ምናምን ችግራቸውን ለመርሳት ይጠጣል። አንዳንድ ሰው ወዳለበት ቦታ ይሄዳል፣ ቴሌቪዥን ይከፍታል። ይሄ እንደዚህ አይደለም አብርሃም ያደረገው። የእግዚአብሔር ቃል በዚህ መንገድ አያስተምራል። በእምነቱ ደካማ አልነበረም ይላል። ሃሌሉያ አሜን አሜን። ይኸውላችሁ በፈተና ውስጥ ስታልፉ ፈተናው አያድክማችሁ። የፈተናዎቻችን ምንጮች ብዙ ናቸው። ኮሬክት ማድረግ ከቻልን ኮሬክት እናድርጋቸው። አንዳንድ ጊዜ በስንፍና የሚመጣ ነገር ከሆነ ማስተካከል፣ ጠንክሮ መስራት። መለየት ያለብን ነገር ከሆነ ኃጢአት ከሆነ መለየት ነው። አብርሃም እና ሎጥ ሲለያዩ ነው በረከቱ የመጣው። አንዳንዴ እንደዛ ነው ላይፍ። ጠንክረን ውሳኔ ማድረግ ካለብን እናድርግ። የሰይጣን ፈተና ከሆነ ለይተነው እንወቀው። እግዚአብሔር ከሆነ ጸንተን እንቁም በእምነት።
የጽድቅ ህይወት ያላቸው ሰዎች ሁሉ ጊዜ ይፈተናሉ። ከእግዚአብሔር ጋር የሚኖሩ ሰዎች በፈተና ውስጥ ያልፋሉ። ኦፖርቹኒቲ ያለ ብዙ ኦፖርቹኒቲ ያለ የዓለም ኦፖርቹኒቲ ያንን መንገድ አይፈልጉትም። ለዛም ከእግዚአብሔር ጋር ሆነ ዋጋ የሚከፍሉት። አክቹአሊ አብርሃም ማን ሜድ የሆነ ሰው አምጥቷል አይደል? እስማኤል ተወልዷል እኮ እግዚአብሔርን ባለመጠበቁ። ግን የዛ ውጤት ደግሞ ጥሩ አይደለም። እስከዛሬ ድረስ የምናውቀው ታሪክ ነው። በዚህ ሁሉ ውስጥ አብርሃም በእምነቱ ደካማ አልነበረም ይላል። በሁኔታዎች ውስጥ የሚናወጥ ሰው አልነበረም። ደግሞ የሚገርማችሁ ነገር እኮ አብርሃም የራሱን ጉዳይ ብቻ አይደለም የያዘው። አንድ ሰው የራሱ ጉዳይ ቢሆን እንደፈለገ እንደ ፍጥምጥሙ ያደርጋል። የሚስቱንም ኬዝ ነው የያዘው። የሚስቱንም ጉዳይ ይዟል አብርሃም። እምነት ያሸንፋል። ክብር ለእግዚአብሔር ነው። እግዚአብሔር ላይ ያለ እምነት ሁሉ ጊዜ አሸናፊ ነው። ወንድሞች እና እህቶች ሚስቱ እንደማትወልድ ቢያውቅም መረጃ ቢኖረው ማስረጃ ቢኖረው እግዚአብሔር በቃ አይሰጠኝም አላለም። ዘፍጥረት 12:2 ውስጥ ተቀርቀዋል። የብዙ ሕዝብ አባት እንደሚያደርገው እግዚአብሔር ተናግሮታል። እግዚአብሔር ፍቅር ነው። ክብር ለእግዚአብሔር ነው። ዓላማው ፍቅር ነው። ምንም ተስፋ የለም በህይወታችሁ ላይ የጨላለመ ነው። ከአብርሃም አትበልጡም እናንተ። ተስፋ በሌለበት ነገር ውስጥ ሁሉ እግዚአብሔርን አምኗል። ክብር ለእግዚአብሔር ነው። ዓለማችን ታደክማለች። ደግሞ የሚገርማችሁ ነገር ትናንትና ባለፋችሁበት የፈተና መጠን ዛሬ በዛ ሌቭል አይደለም የምትሄዱት፣ ይጨምራል። ምክንያቱም ዘመኑም ክፉ ነው። መጽሐፍ ቅዱስ ይናገራል። አምና ባለፍንበት የፈተና መንገድ አይደለም ዘንድሮን የምናልፈው። የመጨረሻው ዘመን አስጨናቂ ዘመን እንዲመጣ አወቅ ይላል እግዚአብሔር ቃል። በዚህ ሁሉ ውስጥ በእምነታችን ልንበረታ ይገባል። መጽሐፍ ቅዱስ ሲናገር በዳንኤል መጽሐፍ ላይ አምላካቸውን የሚያውቁ ህዝቦች ምን ይላሉ? ይበረታሉ ያደርጋሉ ይላል። ሚክያስም ላይ እንደዛ ነው። እኛ በአምላካችን በእግዚአብሔር ስም ወደፊት እንሄዳለን፣ እንጓዛለን። የተጠራነው ለዚህ ነው። ከክብር ወደ ክብር አይደል? ከእምነት ወደ እምነት፣ ከኃይል ወደ ኃይል። this is our call። ስለዚህ ወገኖቼ ክርስቲያን ስለሆነ በፈተና ውስጥ እናልፋለን። አብርሃም ምን አደረገ? ለትልቅ ቻሌንጅ ሲገጥሙ ምንድን ነው ያደረገው? ይህ መቼም በመንፈስ ቅዱስ የተጻፈ መጽሐፍ ነው። ጳውሎስ የት አይቶ ነው አብርሃምን እዚህ ቦታ ላይ እንዲሆነ እያለ የሚነግረን? ቁጥር 20 ላይ ይልቁንም በእምነቱ በመጽናት ለእግዚአብሔር ክብር ሰጠ እንጂ የእግዚአብሔርን ተስፋ አልተጠራጠረም። ነገሮች ሁሉ ሲጨልሙ፣ ነገሮች ሁሉ ውላቸው ሲጠፋ፣ ደብዛቸው እየጠፋ ሲሄድ እንደ ማሌዥያው ፕሌን ማለት ነው። ትዝ ይላችኋል? 3 ዓመት አለፈው እስካሁን አልተገኘም። የት እንዳለ አይታወቅም። ብዙ 239 ሰው እንደዚህ ያዘ። ምን ውስጥ ይግባ ምን አይታወቅም። አንዳንድ ጊዜ እንደዚህ ተስፋ በሌለው መንገድ ውስጥ እናልፋለን። አብርሃም በዚህ ህይወት ውስጥ በነበረበት ጊዜ እንኳን ይላል ይልቁኑ በእምነቱ በመጽናት ለእግዚአብሔር ክብር ሰጠ እንጂ እንደተደረገለት ሰው ሁሉ ጊዜ እግዚአብሔር እየሰራለት እንዳለ ሰው በእምነቱ ይበረታ ነበር። ወደፊት ይሄድ ነበር። እድሜው እየጨመረ ሲሄድ፣ የፈተናው ግለት እየጨመረ ሲሄድ እሱም በዛው መጠን ከእግዚአብሔር ጋር ይሄድ ነበር። ክብር ለእግዚአብሔር ይሁን። ፈተናው እያለፈው ሲሄድ እሱ ወደ ኋላ አይቀርም። በፈተናው ፍጥነት መጠን ከዛ በላይ ይሄድ ነበር ወደ እግዚአብሔር። ይልቅ በእምነቱ በመጽናት ለእግዚአብሔር ክብር ሰጠ እንጂ። እውነተኛ ፈተናን የሚፈተኑ ሰዎች እግዚአብሔርን በማምለክ ይታወቃል። አሜን። ለእግዚአብሔር ክብርን እየሰጠ ይላል። እግዚአብሔርን ያመልክ ነበር። ይሄ ግራጁዌሽን አይደለም ወገኖች፣ ይሄ ሰርግ አይደለም።
ይሄ ለቅሶ ነው ይሄ ቦታ ለአብርሃም ግን ለእግዚአብሔር ግን ክብርን ይሰጥ ነበር ምነካ እግዚአብሔር ሆይ ካገሬ ከዘመዴ ከአባቴ ቤት ስታስወጣኝ እንዴ አሁን እኮ 100 ዓመት ሆነኝ ምነካ አይከራከር አሁንማ በቃ አፍራለሁ በዚህ እድሜ እንዴት ነው መመለሰው አላለም የተናገረው እግዚአብሔር እንደነበረ ያውቃል በፈተናው ውስጥ እንደማንኛውም ሰው ኩዌስችን ማድረግ ይችላል መጽሐፍ ቅዱስ እንደዛ ያስተምራል ይልቁኑ በእምነቱ በመጽናት ለእግዚአብሔር ክብር ሰጠ እንጂ የእግዚአብሔርን ተስፋ አልተጠራጠረም ምን አይነት እምነት እግዚአብሔር የእምነት ሰዎች አድርገን አሜን አልተጠራጠረም ይላል እግዚአብሔር ቃል ሲናገር እውነተኛ እምነት እግዚአብሔር ላይ እንድንደገፍ ያደርገናል ከእግዚአብሔር የሆነ ፈተና ከእግዚአብሔር ጋር ያጣብቀናል እንደዛ ሐዋርያቶች በብዙ ፈተና ውስጥ አልፈዋል ስለ ወንጌል ክርስቲያኖች ስለሆኑ መጽሐፍ ቅዱስ የሐዋርያት ሥራ ላይ እንደዛ ነው ለመጀመሪያ ጊዜ ደቀ መዛሙርት በአንጾኪያ ምን ተባሉ ክርስቲያን ተባሉ ክርስቲያን የሚለው ቃል የባዲስ ኪዳን ትክክለኛው ትርጉም ቆሻሻ ማለት ነው ክርስቲያን ተባሉ ሲል እነዛ አህዛቦቹ እነዚህ የክርስቶስ ተከታዮች አይደለም ያሏቸው ቆሻሾች ነው ያሏቸው እግዚአብሔርን የሚከተሉ ሰዎች በብዙ ፈተና ውስጥ የሚኖሩ ሰዎች ናቸው ቅድም እንዳልኳችሁ በመልእክት የመግቢያ ላይ እኛን የሚያክል በፈተና ውስጥ የሚፈተን ህዝብ የለም በቀላሉ ገብተን ቢሮ ውስጥ እንኳን ጉዳዮቻችንን ማስፈጸም አንችልም ምክንያቱም የጽድቅን ህይወት ስለምንኖር እኛ በኃጢአት መንገድ አንሄድም ሰይጣንም ከማንም በላይ እኛን ነው ማጥቃት የሚፈልገው ኢዮብን ለመፈተን እኮ ሰይጣን ማንን ያስፈቀደው ነው እግዚአብሔርን ያስፈቀደው አይደል ሄደ መጀመሪያ አልተሳካለትም በዙሪያው አጥር ሆነለት የለምና አለ በኋላ በላውን ሂድ ከነፍሱ በስተቀር እንደፈለክ አድርገዋል የኢዮብ ታሪክ ትዝ ይለናል በማን እንደተፈተነ ኢዮብ አያውቅም አጠገቡ የነበሩትም ሊቃውንት በማን እንደተፈተነ አያውቁም እግዚአብሔርና ሰይጣን ብቻ ነበሩ የሚያውቁት ቢዝነሱ እነዚህ ሰዎች እጅ ነበር እግዚአብሔር ጋርና ሰይጣን ጋር ነበር አንዳንዱ ነገር ፐዝል ነው ጥፍሮቹ ራሱ አልቀው ነበር ኢዮብ መጽሐፍ ቅዱስ እንደዛ ነው የሚናገረው በገል ምን ያደርግ ነበር ይላል ይፍቅ ነበር ሪሊፍ እንኳን ማግኘት አልቻለም የፈተናዎቻችን ጥልቀት አንዳንዴ ከእግዚአብሔር ዘንድ እንደዛ ይሆናል ኢዮብ በእግዚአብሔር ለክፉ ነገር አልተናገረም ያው በማን እንደሚፈተን ሳያውቅ እንኳን ለልጆቹ ካህን ነበረ ኢዮብ ይልክና ይቀድሳቸው ነበር ይላል መጽሐፍ ቅዱስ ሲናገር በእግዚአብሔር ፊት በጽድቅ የተጓዘ ሰው ነበር በምንም ውስጥ ለፉ በጽድቅ ቆሙ አሜን እግዚአብሔር ቸር አምላክ ነው እግዚአብሔር የሚባርክ አምላክ ነው እግዚአብሔር ሞትን ወደ ህይወት የሚለውጥ አምላክ ነው እግዚአብሔር ስድብን ወደ በረከት የሚለውጥና የሚያመጣ አምላክ ነው ሁላችንም በዚሁ መንገድ ውስጥ ያለን ሰዎች ነን ዕብራውያን 11:32 ላይ ስለ እምነት ሲናገር ሙታኖቻቸው ተነሱላቸው ይላል በእምነት መንግስታትን ድል ነሱ ይላል በእምነት